በሀገር በቀል ምርምሮች ላይ በማተኮር በሀገር ውስጥና በውጭ ያሉንን ሀብቶች በማወቅና በማዳበር በሳይንሳዊ ጥበብ መጠቀም ይገባል አሉ ፕሬዚደንት ሳህለወርቅ ዘውዴ። ፕሬዚደንት ሳህለወርቅ ይህን ያሉት የሳይንስና ከፍተኛ ትምህርት ሚኒስቴር የሳይንስ ሳምንትን በማስመልከት ባዘጋጀው የውይይት መድረክና የፈጠራ ውጤቶች ኤግዚቢሽን ላይ ነው። ባልደረባችን ምስክር ስናፍቅ ስነስርዓቱን ተከታትሎ በቀጥታ መስመራችን ላይ ይገኛል። ምስክር እንደምን ውለሃል? እስቲ የሳይንስ ሳምንት የውይይት መድረክ ምን መልክ ነበረው? የቀረቡ ለእይታ የቀረቡ የፈጠራ ስራዎችም ካሉ ጠቅላላ አድርገህ ብታቀርብልን። አመሰግናለሁ ሰለሞን። እንግዲህ ኢትዮጵያውያን ለሳይንስ አዲስ አይደሉም ሲባል በምክንያት ነው። ኢትዮጵያውያን ሀገር በቀል እውቀታቸውን ተጠቅመው የተለያዩ የስነ ህንፃ፣ የስነ መድኃኒት፣ የተለያዩ የምርምር ስራዎችንም በሀገር በቀል እውቀት ተጠቅመው ይሰሩ እንደነበረ ይታወቃል። ይህም ሳይንስ እንግዲህ ለኢትዮጵያውያን አዲስ ላለመሆኑ ማሳያ ነው። የሳይንስና ከፍተኛ ትምህርት ሚኒስቴርም በተለይ አሁን ላይ እየቀነሰ የመጣውን የሳይንስ ባህልን ወደ ተሻለ ቦታው ለመመለስ ወደ ኢትዮጵያውያን ወደ ቀደመው ስፍራው ለመመለስ የሚያስችለውን በየአመቱ የሳይንስ ሳምንት እንደሚከበር ይታወቃል። እንግዲህ የሳይንስና ትምህርት ሚኒስቴር ባለፈው አመት ከትምህርት ሚኒስቴር ከተነጠለ በኋላ የሚያከብረው የመጀመሪያው የሳይንስ ሳምንት ነው። በዚህ መድረክ ላይ የተገኙት የኢፌዴሪ ፕሬዚደንት ሳህለወርቅ ዘውዴ እንግዲህ ሳይንስ ለኢትዮጵያውያን አዲስ አይደለም፣ ይህንን ባህላችንን ሀገር በቀል እውቀት በመጠቀም ዳግም ወደ ስልጣኔ ኢትዮጵያውያንን መመለስ ይገባል ብለዋል። ለዚህም መንግስት ከፍተኛ ትኩረት ሰጥቶ እየሰራ ስለመሆኑም ነው ያነሱት። በሳይንስ ለሳይንስ ከፍተኛ ትኩረት የሰጡ ሀገራት አሁን ላይ ያሉበት የምጣኔ ሀብታዊ ደረጃ የሚታወቅ ነው። ሳይንስን ያኮሰሱ ሀገራት ደግሞ ወይም ለሳይንስ ዝቅተኛ ግምትና ቦታ የሚሰጡ ሀገራት ያሉበት ምጣኔ ሀብት እድገትም የሚታይ የሚጨበጥ የሚዳሰስ ነው የሚል ሀሳባቸውን አንስተዋል። ለዚህን ይህንን ለመቀየር በከፍተኛ ትኩረት መስራት ይገባል፣ ሀገር በቀል እውቀትን በተለይ ደግሞ መጠቀም ይገባል የሚል ሀሳባቸውን ነው ፕሬዚደንት ሳህለወርቅ ዘውዴ ያነሱት። በተለይም ደግሞ በኢትዮጵያ ያሉትን የሀገር ውስጥ ያሉትንም ሆነ በውጭ የሚገኙትን የኢትዮጵያ ሀብቶች በአግባቡ ማዳበር፣ ማወቅ፣ መለየት፣ መጠቀም በሳይንሳዊ ጥበብም መጠቀም እንደሚያስፈልግ ነው ፕሬዚደንት ሳህለወርቅ ዘውዴ ያነሱት። እንግዲህ ፕሬዚደንቷ ያሉት ምንድን ነው? ሳይንስን መጠቀም ለተሻለ ሀገራዊ እድገት የራሱን አበርክቶ ስላለው እዚህ ላይ በከፍተኛ ትኩረት ሁሉም የሚመለከተው አካል መስራት እንዳለበትም ነው ሀሳባቸውን ያነሱት። የሳይንስ ሳምንት የመከበር አላማውም ይሄው ስለሆነ ማለት ነው። ከዚህም ባለፈ ኢትዮጵያ በሳይንስ ስልጣኔ አዲስ አይደለችም የሚል ሀሳባቸውን አንስተዋል። የአክሱም ላሊበላን፣ የጅማ አባጅፋርን፣ የሀረር ግንብንም በማሳያነት ነው ፕሬዚደንቷ ያነሱት። ይህንን ስልጣኔ ወደ ቀደመው ትውልድ የሰራውን ስራ ይሄኛውም ትውልድ የመጠበቅ የመንከባከብ ኃላፊነት አለበት። ከዚህም ባለፈ እዚህ ላይ በከፍተኛ ትኩረት መስራት አለበት የሚል ሀሳባቸውን ያነሱት። በተለይም ደግሞ ለፈጠራ ስራዎች ከፍተኛ ትኩረት መስጠት ይገባልም የሚል ሀሳባቸውን ያነሱት። እንግዲህ እዚህ ላይ ሳይንስ ላይ ዓለም አቀፍ ተሞክሮች ምን ይላሉ የሚለውን ስንመለከት በመድረኩ ላይ አንድ የቀረበ ማሳያ ነበር። የሳይንስ አካዳሚ ያቀረበው ማሳያ በአውሮፓ ህብረትና በአፍሪካ ህብረት መካከል ያለውን ሰፊ ልዩነት በዛ መድረክ ላይ ለማንጸባረቅ ተሞክሯል። በአውሮፓ ህብረት እያንዳንዱ ሀገር የአውሮፓ ህብረት አባል ሀገር የሆነ ሀገር ከአጠቃላይ ምርቱ ወይም ጂዲፒው ላይ 3% የሚሆነውን ለጥናትና ምርምር መመደብ አለበት የሚል አስቀምጧል። በአፍሪካ ህብረት ይህንን ተሞክሮ ስንመለከት 1% የሚሆነውን ሀገራዊ ጠቅላላ ምርት የአፍሪካ ህብረት አባል ሀገራት መመደብ አለባቸው ይላል። ይሄ ሰፊ ልዩነት እንዳለው የሚያሳይ ነው። ከዚህ ላይ እንግዲህ የአፍሪካ ህብረቱን ስንመለከት ከተቀመጠው በህግ ደረጃ ከተቀመጠው ላይ እየተተገበረ ያለው አማካኙ 0.41% ነው። ይሄ ደግሞ የሚያሳየው የአፍሪካ ሀገራት ለሳይንስ እየሰጡት ያለውን ዝቅተኛ ትኩረት ነው የሚያመላክተው። እንደ አጠቃላይ ደግሞ ስንመለከተው በተመራማሪዎች ደረጃ ያለውን ልዩነት ለማንሳት ያክል በአፍሪካ ህብረት አባል ሀገራት መካከል ያሉ የተመራማሪዎች ብዛት ወደ 2 ሚሊዮን የሚደርሱ ተመራማሪዎች አሉ። በአፍሪካ ህብረት ከ230 ሺህ አይበልጡም እነዚህ የተመራማሪዎች ቁጥራቸው ማለት ነው። ይሄ የሚያሳየው በሁለቱ መካከል ያለውን ሰፊ ልዩነት ነው። ስለዚህ ይህንን ለማጥበብ ኢትዮጵያም ምጣኔ ሀብታዊ እድገቷን ወደ ተሻለ ምዕራፍ ለማሻገር ሀገር በቀል እውቀትን ተጠቅማ ለሳይንስና ምርምር ሰፊ ትኩረት መስጠት እንዳለባት የሚያመላክት ነው። ይህንን ስንል ግን ብዙ ጊዜ የሚታሰበው ለተፈጥሮ ሳይንስ ብቻ ትኩረት መስጠት ነው። ነገር ግን እዚህ ላይ ሁለቱንም መመልከት ያስፈልጋል። የተፈጥሮ ሳይንስም የባህላዊ የማህበራዊ ሳይንስንም መመልከት ያስፈልጋል። ያ ካልሆነ አንደኛውን ባስቀደምን ቁጥር ሌላኛው ወደኋላ የመጎተት ባህሪ ያመጣል። ስለዚህ ሁለቱንም በተመጣጠነ መልኩ ማስኬድ ይገባል የሚል ሀሳብም ነው የተነሳው። እንግዲህ ይህ ሳምንት እስከ ህዳር 2 ድረስ የሚቀጥል ነው። በዚህ መርሃ ግብር ላይ ሌላኛው የመርሃ ግብሩ አካል የነበረው በተለያዩ ከሀገሪቱ የተለያዩ ክፍሎች የተውጣጡ ተማሪዎች የሰሯቸውን የፈጠራ ስራዎች ክብርት ፕሬዚደንት ሳህለወርቅ ዘውዴና ሌሎችም ሚኒስትሮች እንዲሁም የጥሪ የተደረገላቸው እንግዶች ጎብኝተዋል። እነዚህ የፈጠራ ስራዎች የማህበረሰቡን ችግር ማቅለል የሚችሉ
የተፈጠራ ስራዎች ናቸው፣ ተማሪዎች ናቸው። ከተለያዩ የሀገሪቱ ክፍሎች የተውጣጡ ተማሪዎች የሰሯቸው ስራዎች ናቸው። እነዚህን የፈጠራ ስራዎች በተሻለ ቴክኖሎጂ በመደገፍ ወደ ተግባር ወርደው ማህበረሰቡ ጠቃሚ የሚሆኑበትን ነገር ማመቻቸት ያስፈልጋል። በየአመቱ እንደሌሉት ኤግዚቢሽኖች ይቀርባሉ። ነገር ግን ወደ ተግባር ገብተው የማህበረሰቡን ተጨባጭ ችግር መፍታት የሚችሉት በጣም ጥቂት ናቸው። ዘንድሮም የተዘጋጀውን የፈጠራ ስራዎች ኤግዚቢሽን ተመልክቷል ፕሬዚደንት ሳህለወርቅ ዘውዴ። እነዚህን የፈጠራ ስራዎች ግን ወደ ተሻለ ምዕራፍ ማሻገር ይገባል እንላለን እኛም። ይሄም እንግዲህ በዘርፉ ላይ አሁን ያሉት ችግሮች ምንድን ናቸው፣ ምን መሰራት አለበት በሚለው ላይ አሁን ይህንን ለእናንተ መረጃ እያደረስኩ ባለበት ሰዓት የሳይንስና ከፍተኛ ትምህርት ሚኒስቴር አመራሮች እየመሩት ያለው ውይይት እየተካሄደ ነው የሚገኘው። በከሰዓት ውሎም የተለያዩ ጥናታዊ ጽሁፎች ይቀርባሉ። በተለይ በመደመር አተያይ የኢትዮጵያ ሳይንስ በሚል የሚቀርብም አንድ ጽሁፍ እንዳለ ይጠበቃል። ሳምንቱ እንግዲህ ቀደም ሲል ለመግለጽ እንደሞከርኩት እስከ ህዳር 2 ድረስ ይቀጥላል። ሰለሞን ምስክር ስናፍቅ ለመረጃው በጣም እናመሰግናለን።